የተከበራችሁ የዩቱብ ቻናል ቤተሰቦች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ኮርስ ነገር ነው ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለአላህ ይገባን። እንጠም ሰላም ነኝ አልሐምዱሊላህ። በመጀመሪያ ደረጃ እያደረጋችሁ ትላላችሁ ትብብር አላህ ከጀዛን ይክፈላችሁ፣ በጣም ነው የሚያመሰግናችሁ ማለት ነው። ትላንት ሌላ ቻናል ላይ ከፍቼ ባስታወቁት መሰረት ብዙዎች ሰብስክራይብ አድርጋችኋል፣ ተቅሪበን ወደ 1000 የሚሆን ማለት ነው። አላህ ይጠብቃችሁ፣ በጣም ነው የሚያመሰግናችሁ ማለት ነው። በዚያን ሰዓት ጽሁፉን ራሱ በስነ ስርዓት አላስቀመጥኩም። ምናልባት ስለዘገውት ያልኩት አብዛኛው ጊዜ ሪፖርት ስለሚበዛ ነው። ስለዘገውት ያልኩት መስላችሁ የጠየቃችሁኝም አላችሁ በዋትሳፕ ይመጣችሁ። በእርግጥ አልተዘገብ ቻናሌ መጠባበቂያ እንዲሆን ነው ማለት። ለምሳሌ ፌስቡክ ሁለተኛ ይዤ ቢሆን ኖሮ እስካሁን ዝም አልልም ነበረ ማለት ነው። በዚህ ሰዓት በተለይም ብዙ መሰራት ያለበት ነገሮች ነበሩ። ይኸው ለአንድ ወር ታግጃለሁ ማለት ነው። በቻልኩት ልክ ቲክቶክ ላይ ነው አብዛኛውን ጊዜ እየሰራሁ ያለሁት። ወደ ኢትዮጵያ ሚሻላ ብቅላለሁ የተስፋ አድርጋሉ ዶ አድርግልኝ። በተረፈ ደግሞ ዛሬ አንድ ወንድማችን በተለይ መልካም ስራ ለመስራት ብዙ የሚተጋ ወንድማችን አለ። እሱም መሐመድ ይባላል። አብዛኛውም በድምጻችን የሚሰማ ጊዜ ራሱ ለሙስሊም ብዙ አስተዋጽኦ ያደረገ ወንድማችን ነው። የእሱን የዩቱብ ቻናል ሊንክ ታች ላይ አስቀምጣለሁ። አሁንም እሱንም ሰብስክራይብ በማድረግ የራሱን ስራ እንዲሰራ አላህ የሰጠውን ስጦታ እንዲሰራ አድርጉ ማለት ነው። በተለይም በእስላም በሚነሱ ጉዳዮች ላይ በደንብ መስራት የሚችል ነው። ከዚህ በፊትም ደጋግመን ከሱ ጋር ሰርተናል ማለት ነው። ዩቱብ ቻናልን ቅርብ ጊዜ የከፈተው ሁላችሁም የየራሳችን አላፍትና ተውጡ። እስላማዊ ምንድን ነው የእስላማዊ ሚዲያዎችን ማስፋፋት አለብን በቻናል ሊክ ማለት ነው። እና ከልብ ነው የሚያመሰግናችሁ፣ ታዛዥ ናችሁ፣ የኔንም ሰብስክራይብ ስላደረጋችሁት። የኔም ምናልባት ያላገኛችሁት አሁንም የኔን አስቀምጣለሁ ታች ላይ። የእሱንም የኔንም ሰብስክራይብ ያላደረጋችሁት ወደዛ ተቀላቀሉ። በዛ ላይ ምናልባት ይሄኛው ዘላቂ ሆኖ ከቀጠለ በዛ ላይ ሌላ ስራ ፈጥረ ራሱ መስራት እንችላለን። አላህ በሰጠን ልክ፣ አላህ በሰጠን ችሎታ ማለት ነው። አልሙኝ በሁሉም ቦታ ላይ ያላችሁትን አላህ ይጠብቃችሁ። አሁን ሾርጣ ምናምን እየተባበለ ነው። ሁላችሁም ራሳችሁን ከአላህ በታች ለመጠበቅ ሞክሩት። እና ያው ይህ እንደዚህ ነው የምላችሁ። ሰላሙኑልኝ። ዱዓ አድርጉ፣ ዱዓ አድርግላችኋለሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።